የተከበራችሁ አድማጭ ተመልካቾቻችን ህይወት ቲቪን የተመለከታችሁ ትገኛላችሁ። የባላደራነት ፕሮግራማችን አሁን ይጀምራል። ክፍል 3ን ከዶክተር ተስፋዬ ሮበሌ ጋር እነሆ ይዘን ቀርበናል። ተከታተሉን። ቤተክርስቲያንን እምነታችንን ህይወትን የመጠበቅ ባላደራንን ያ ነው ትምህርቴንም ወደዚያ እንዳተኩር ያደረገኝ የሚል ነገር ነው። አሁን ደግሞ ሌሎችን ማሰብ ለሌሎች መዘርጋት መቆረስ አለብን የባላደራ አንዱ ባህሪ ነው መገለጫ ነው የሚል ነገር እየተነሳ ነው ያለው። እንግዲህ ዶክተር ተስፋዬ ቤት ውስጥ ምን አይነት አባት ምን አይነት ባል ነው? ከልጆችህም ጋር እንዲሁ Facebook ላይ እንዲሁም ደግሞ በግል ማቃቸው አንዳንድ ነገሮች አሉ። በአገር ደረጃ በተለያዩ ተቋማትን ወክለው በአትሌቲክስ ተሸላሚ እስከመሆን መጥተዋል። በአካልም አውርቻቸዋለሁና ብዙ ወላጆች ልጆቻቸውን የሚፈልጉትን ልጅን በሚሄድበት መንገድ ምራው የራሱ መንገድ አለው ልጅ ታለንት አለው ውስጡ ላይና እሱን አውቆ በሱ መርዳትና ለትልቁም ነገር ስኬት ማብቃት ላይ ብዙ ወላጆች እንደ ባላደራ ኃላፊነታቸውን እንደማይወጡ ይታያል። ልጄ ዶክተር ነው መሆን ያለበት ሶስት ጊዜ ዶክተር ነው መሆን ፈልገው በል ይያሉ የሚያሳድቁ ወላጆች አሉና እስቲ ዶክተር ተስፋዬ ምን አይነት አባት ነው ምን አይነት ባል ነው ከልጆቹስ ጋር ያለው ግንኙነት ምን ይመስላል? ልጆቹስ እንዴት እንዲስኬታማ ሊሆኑ ቻሉ? አንሳልን እስቲ። እኔ በጣም ስፔሻል አባት ነኝ ብዬ ማለት አልችልም እና እኔ እንደማንኛውም የመሰለኝ ነገር ማድረግ ሰው ነኝ። ያው መልካም ነው ብዬ ማስበው ነገር ለማድረግ ጥረት አደርጋለሁ። ዞሮ ዞሮ ግን ልጆችን የሚባርክ እግዚአብሔር ነው። እኔ እንደባረከልኝ ነው የገባኝ ለዛ ነው። በተቻለኝ መጠን በህይወቴ ሞዴል ለመሆን ነው መሞክረው። ያ ጥሩ ነገር ነው። ልጆች አንዳንድ ጊዜ አቁም ብለን ልንል እንችላለን፣ ግን ልጆች ያውቃሉ። ኮንትራዲክሽን የሆነ የምንናገረው ነገርና የምንኖረው ኑሮ ልጆች ያመሳክራሉ። የሰውዬ ምናምን ይሄ አባቴ ምናምን ይላሉ እና እንደማያውቁ ማሰብ የለብንም እና እውነተኛ ኑሮ ለመኖር መሞከር ነው። የምንናገረውን ነገር ለመኖር መሞከር ነው ብዬ ነው ማስበው እና በጣም አፍቃሪ ባል ነኝ። በጣም እንትነኝ ማብዬ ማጋነን ተገቢ መስሎ አይታየኝም እና በቃ ይበልኬ ነኝ እዚህ ጋር ያለሁት። ግን ለማደግ ሞክራለሁ። ሁሉ ጊዜ እጸልያለሁ እግዚአብሔር እንዲረዳኝ እንትን አደርጋለሁ። እንዳልከው የመጀመሪያ ልጅ አትናቴዎስ ይባላል። 20 አመቱ ነው። ዩኒቨርሲቲ ኦፍ ጆርጂያ ሁለተኛ አመት ተማሪ ነው። በኮምፒውተር ሳይንስ ነው የሚማረው እና ለትምህርት ቤቱ ይሮጣል። ለትምህርት ቤቱ ከመሮጡም የተነሳ ስኮላርሺፕ ሰጥተውታል። ከዛ በፊት ግን 2019 ላይ የጆርጂያ ስቴት በአጠቃላይ ሻምፒዮን ሆነ። የሃይ ስኩሎች ሻምፒዮን በሩጫ በ5 ኪሎ ሜትር ሆነ እና እኔ ለዛ ምንም እኔ ድርሻ ያለኝ አይመስለኝም። እኔ በቃ ኢትዮጵያውያኖች ጥሩ ሯጭ ነን ምናምን ብዬ አንድ ቀን ተናግሬ ነበረ። ይሄው ነው። ሌላ ምንም ለኔ ክሬዲቱም ወስደው ነገር የለም። በጣም ጠንካራ እንትን ነው። በትምህርቱም ጎበዝ ነው። በጣም ጎበዝ ነው። ሁለተኛ ቫሊዲክቶሪያን የሚባላል ሃይ ስኩል ሲጨርሱ ከፍተኛ ነጥብ ከሚያገኙ ሁለተኛውን ነጥብ ያገኘው እሱ ነው። አንድ መጀመሪያውን ቫሊዲክቶሪያን የሆነችው ሴት ነች። እናም ንግግር ስታረግ አትናቴዎስን በጣም አድንቃ ስትናገር ነበር። የሱ ባች በመሆኔ ኩራት ይሰማኛል ብላት። በጣም የሰራ ሰው ነው። ይሰራል፣ ጠንክሮ ይሰራል፣ ያጠናልም፣ ይሮጣል። ደግሞ መሮጣቸው ደግሞ ካልባሌ ነገርም ጠብቋቸዋል። አሁን አሜሪካን ሀገር አንደኛው ትልቁ ችግር ኦቢሲቲ የሚባል ይሄ ብዙ የውፍረት ችግር ነው እና ያም እንዳይሆን ይከለክላል። አሁን ልጆቹ ሁሉ የኔ ልጆች በስፖርት ላይ ይሳተፋሉ። እንዲሳተፉም አደርጋለሁ። ያቀሜን መሃል ጥረት አደርጋለሁ። ወይንም በቅርጫት ኳስ ግን ልጆችን እኔ ዲክቴት ማድረግ የለብንም። በዚህ ሂዱ ብለን ማለት የለብንም ብዬ ነው የምለው። ለምሳሌ ሐኪም መሆን አለብህ ዶክተር ነው መሆን ያለብህ ብለን ማስጨነቅ የለብንም። ምናልባት ስነ ጽሁፍ ሰው ሊሆን ይችላል እና መተው አለብን። እንደዚህ አይነት ነገር እንደዛ ትክክል አይደለም። ሐኪም መሆን አለብህ፣ መሀንዲስ መሆን አለብህ፣ እንደ የሆነ ነገር አሉ። በተለይ ኢትዮጵያውያን የምንፈልጋቸው ነገሮች አሉ። ልጃችን ያ ካልሆነ ብዙ እንዳልተሳካለት እናስባለን። ያ ትክክል አይደለም። እግዚአብሔር ሲሰራን ለአናጢነትም ነው ይሰራን። ሁሉንም ለዶክተር አድርጎ አልሰራም። አንዳንዱን ሐኪም እንዲሆን ስፈጥሮታል።
አንዳንዱ ፈላስፋ እንዲሆን ፈጥሮታል አንዳንዱ የነገረ መለኮት ሊቅ እንዲሆን ፈጥሮታል አንዳንዱ አናጺ እንዲሆን አንዳንዱ የካሜራ ባለሙያ እንዲሆን አሁን ይሄንን ነገር ያው እኔ እናንተን የሚቆጽ የካሜራ ባለሙያ ወንድማችን ነውና ሁሉም የተለያየም ላይፍ ፈርጀ ብዙ ነው እና እግዚአብሔርም ደግሞ ክህሎቱን ሲሰጠን ለሁሉ ነገር አርጎ ነው ይሰጣል እና እኔ በጣም መጠንቀቅ አለብን ጥሩ ትምህርት ቤት ማስተማር አለብን በጥሩ ሁኔታ ልጆቻችንን መከታተል አለብን ከዚህ በተረፈ ግን ፍላጎታቸው መተው ነው ያለብን በእውነት ዞሮ ዞሮ ኑሮን የሚኖረው ልጁ ነው እኛ አይደለንም እና አባቴ ነው የከተተኝ ማለት ብዙ ልጆች አቃለው ህክምና ወይ የሆነ ነገር ውስጥ ገብተው መጨረሻ ላይ እንትን ብለው ተማረው የውጡ ልጆችንም አቃለው የዛን አልፎ ውጤታማ አይሆንም እና መክተት በጣም እንትን ማለት የለብንም ላይፍ ፈርጀው እግዚአብሔር ያለላቸው ነገር አለ አለ እግዚአብሔር የኛ አምላክ ብቻ አይደለም የልጆቻችንም አምላክ ነው የኛን መንገድ ጋይድ እንዳደረገ መንገዳችንን እንዳቀናው የነሱንም መንገድ ያቀናል ስለዚህ መተው ነው ያለብን እግዚአብሔር አዋቂ ነው በዛ ወንድም በዛ ልጅ ውስጥ ወዛች ሴት ልጅ ወይ ወንድ ልጅ ውስጥ ያስቀመጠውን ነገር እግዚአብሔር ያውቃል ያንን ነገርኛ ፈልጎ ባይሆን ምንድነው ይሄ ልጅ በጣም የሚስበው ነገር ምንድነው ፍላጎቱ ምንድነው ይያልን ያንን ነገር ነው በማድረግ እንትን ማለት ያለብን በተረፈ ግን እኔ ሁሉም ወላጅ ልጆቹን ስፖርት ላይ ቢያሳትፍ ጥሩ ነው ብዬ ነው ማለት ጤነኛም ይሆናል ካልባሪም ነገር ይጣበቅ ምክንያቱም ስፖርትና ሌሎች ብዙ አሁን ወጣቱን የሚያባብለው ነገር አብሮ አይደለም ለምሳሌ አሽሹ ጫቱ ዝሙቱ ሌላ ነገሩ ከስፖርት ጋራ ስለማይሄድ ስፖርቱ ላይ በጣም ትኩረት እንዲያደርጉ ካደረግናቸው ከሌላም ነገር እንዲጣበቁ እንከለክላቸዋለንና ስደሙ ሰው መሰሉን ነው እንትን የሚለው ስፖርት ቦታም እንወስዳቸው ከሆነ የሚያፈሩት ጓደኛ ስፖርተኛ ነው አለበለዚያ ሰዎች ትርፍ ጊዜ ካገኙ አዳልባሌ ነገር ይሄዳሉ ክብሯን አድማጭ ተመልካቾቻችን እየተመለከታችሁ የምትገኙት በህይወት ቲቪ የተዘጋጀ የሚቀርብላችሁን ባላደራነት የተሰኘ የቴሌቪዥን ፕሮግራማችን ነው ከዶክተር ተስፋዬ ጋር እጅግ መልካም እና አስተማሪ የሆነ ጊዜ ያሳለፈን እንደሆነ ሙሉ እምነቴ ነው ፕሮግራማችን አላለቀም አሁንም አብራችሁን ቆዩ ዶክተር ተስፋዬ በእውነቱ እጅግ ጠቃሚ ጊዜ ያሳለፈን እንደሆነ ሙሉ እምነቴ ነው ምናልባት ቀደም ካነሳነው ጋር እንደው ባላልፍ ብዬ ነው በእቅበተ እምነት ላይ በርካታ ስራዎችን ሰርተሃል አንተም ምናልባት አብረው የሚሰሩ ሌሎችንም ተቋም መስርተሃል አንድ ተቋም ያ ተቋም ምን ይባላል ምንድነው የሚሰራው ደግሞስ በዚህ ስራ እስከዛሬ በጻፍካቸው መጽሐፎች ባቀረብካቸው ሙግቶች ጥናታዊ ጽሁፎች በተለያዩ ቤተ እምነቶች ቤተክርስቲያናት አገር ውስጥም ከአገር ውጭም ተዘዋውረህ ባስተማርካቸው ትምህርቶች እንደው ደስታ የሚሰጥህ እንደው ፍሬ ብለህ እግዚአብሔር ሰጠኝ ብለህ እግዚአብሔር እንድታመሰግን ሌሎችም ደግሞ በሰሩ መጠን እንዲነሳሱ ምታነሳልን ከውጤቶች እንደው እግዚአብሔርን ለማክበር ትንሽ ነገር ብታነሳልን እኔ ትምህርት ቤት መጽሐፍ ቅዱስ ትምህርት ቤት እንደጨረስኩኝ የኛ ቤተክርስቲያን የመጽሐፍ ቅዱስ ትምህርት ቤቱ ዳይሬክተር ሆኜ ለተወሰነች ጊዜ በጣም ጥቂት ጊዜ ሰርቻለሁ። ያን ምድል ስላገኘሁ እግዚአብሔርን አመሰግናለሁ። በዛም የተባረኩ የተገለገሉ ሰዎች እንዳሉ አስባለሁ። ሌላው ከዛ በኋላ አይቤስ ነው የገባሁት ኢንተርናሽናል ባይብል ሶሳይቲ ኦርዚስት አፍሪካ ኦፊስ አሁን ቢብሊካ የሚባለው ድርጅት ውስጥ ነበር መሰራይ ነበረው የአዲሱ መደበኛ ትርጉም ተርጓሚና አርታይ ሆኜ ሰርቻለሁ ያ ምንም እድል እግዚአብሔር ስለሰጠኝ በጣም ደስተኛ ነኝ በጣም መኮራበት ከሰራዋቸው ስራዎች ከመኮራባቸው አንደኛው ያንን ነው ደሞ ብዙም የተማርኩበት ቦታ ነው ይያለው በጣም ትልልቅ ምሁራን ነበሩ ከኛ ጋር አይሰሩ በትራንስሌሽኑ አንዳንዶቹ አማርኛ ሊቅ ነበሩ አንዳንዶቹ በግዕዝ ላይ ትልልቅ ዕውቀት የነበራቸው ሰዎች ነበሩ አንዳንዶቹ የነገረ መለኮት ሰዎች ነበሩ ስማቸው መጥቀስ ይቻላል በዚህ አጋጣሚ አንዳንዶቹ ደግሞ በግሪክ ላይ የሰሩ ሰዎች ነበሩ እንግዲህ ብዙ ሰዎች ነበሩ ያው ለምሳሌ እንደ አቶ ጅጉረታን በተከስዋ ጥሩ ነው ይያስባለው አቶ ጅጉረታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው ናቸው ኦርቶዶክሳዊ ሊቅ ናቸው እኔ በሳቸው መጣል ብዙዎቻችንን አማርኛ ያስተማሩት እሳቸው ናቸው ብል እኔ ተገቢ መስለኛልና በጣም ትልቅ ሰው ነበሩ አሁን በሆቴሉ እና በጣም እግዚአብሔርን የሚፈሩ
مساو نبرو ناني كساتشو بزو تمريالو ناني لوچوم ساووش نبرو عونم ميسارو بطعم بزو ساووي تساتفوال منالبات كاسرامس كايالا نساسو تساتفوال منالبات انجدي سنسوف مويا هايدلم وهي تتبابن يمسالة مزحف عند التابركت بزيام زرف ጠንካራ የሆነ መጽሐፎችን ያዩ ይሄን መረዳት ይችላል እንደው ዘሎ በድፍረት መጽሐፍ እንዳይቻል ትንሽ ቆም ብሎ አስቦ ግራቀኛ አይቶ እንዲጻፍ የሚያሳስብ አይነት ስራ አቅርባል የነሱ ተጽኖ ነው ማለት ይችላል እናልባት ልክ ነው እኔ አሁን ኮያ ተጠበብ ለጻፊያን ለተርጓሚያና ለአርታያን የሚል መጽሐፍ ወጥቷል አሁን መጽሐፉ ታትሞ ወዲያው አለቀ እንጂ ምናልባት ድጋሚ የኛ ማህበር ተስፋ አካባቢን ክስና ማህበር ያሳተማል ብለን ነው ምንለው ያ የአይቢኤስ ውጤት ነው ድሮ ይሰራ የመጽሐፍ ቅዱስ ክፍል ሰሰራ ያገኘው እዛ ያገኘውን ትምህርት ነው መጽሐፉ በሶስት ነገር ላይ ነው ትኩረት የሚያደርገው አንደኛ ሞክሽ ሆያትን እንዴት ተጠብቃለን ቦታ ቦታ ነው ሐሌታው አመሩሃ ብዙሃኑሃ ሳቱሰ ንጉሱሰ ጸሎቱሰ ጻሃዩሰ እነዚህን ቦታዎች የት ነው ተጠብቀን የምንጽፈው የሚለውን ነገር እሱን ነው የሚያብራራው ህግ አለው የቱ ጋር ነው መጣ የትርጉም ለውጥም ያመጣል እና ብዙ ነገሮችን ዛሬ ምጉት አቅርብ ያለውና አንደኛው ሞክሽ ሆያት ላይ ነው የሚያተኩረው ሁለተኛው ፍንጽቅ የሚባሉ ፍንጽቅ የሚባሉት ለአማራ ሷሽዋቷ ወአምና የሚባሉት ናቸው እነሱ ህግ አላቸው ምን ተቀምበት ቦታ አለ ማን ተቀምበት ቦታ አለና እሱንም ህጉን ያብራራል እና እንዴት ነው መጠቀም ያለብን የሚለው ነገር እንትን ይላል ሁለት ሶስተኛው ዲፕቶንግስ ምንላቸው ደግሞ አሉ ዋህደ ድምጽ ፊደላት ምንላቸው አሉ ዋህደ ድምጽ ፊደላት ለምሳሌ ኮ ሁለት አለን አንደኛው እግሩ ቀኝ እግሩ ያጠራው አለ ኮ ሌላው ደግሞ ከጽፈን ደግሞ ቆለፍ ምናረጋው አለ ሁለቱም ኮ ነው ግን ያ ቆለፍ ምናረጋው ዲፕቶንግ ይባላል እና መቼ ነው መጠቀም ያለብን ከኮ ሁለቱም ኮ ነው ግን ያንን መጠቀም ያለብን ኮ ሁለት አለ ለምሳሌ አንደኛው ቆቡ ቆሚሉት ነው ከላይ ቀለበቱን ከላይ ምናረጋው አለ ሌላው ደግሞ ቀጽፈን ቀለበቱን ከጎኑ ምናረጋው አለ ከጎኑ ምናረጋው ዲፕቶንግ ይባላል ማለት ነው ዋደ ድምጽ ፊደል ይባላል እሱ ነው የት ጋር ነው የምንጠቀመው እንደዛ ኮ ሁለት አለን ኩ ሁለት አለን ቁ ሁለት አለን ቆ ሁለት አለን ጉ ሁለት አለን ጎ ሁለት አለን እና እነዚህን የት ጋር ነው መጠቀም ያለብን የሚባለው ነገር ህግ አለው የካበና ሂሳብ የሚባል ህግ አለ እሱን አብራርቻለሁ እንዴት ነው መጽሐፍም እንዳለብን ያሳያልና በአብዛኛው ያ መጽሐፍ አይቤስ በተመነበርኩበት ጊዜ የተማርኩት እነዚህ ትልልቅ ሰዎች የተማርኩት እንደሞ በድሜም በወቅቱ በጣም ትንሹ ልጅ ነኝ ነበርኩኝ በትርጉም ክፍል ውስጥ አብዛኞቹ ነው ወልደው የሚያደርሱ ሰዎች ነበሩ የነበሩት አንዳንዶቹ ልክ ነው ትንሽ ከኔ በለጥ ያሉት ነበሩ ግን አብዛኞቹ ትልልቅ ሰዎች ነበሩ ለማለት ፈልጌ ነው ሚገርም ነው እንግዲህ እንደ አንድ ባላደራ እንደው የሙያዊ ስነ ምግባርን ወይም መስመርን ጠብቆ ማቅረብ እንዲቻል የተቻለህን አድርገሃል በዛ መልኩ እንመለስ እስቲ እንግዲህ የእቅበተ እምነት አስተምህሮና መጽሐፎችን ውጤት እስቲ እነሱን አንሳለን ተስፋ ካባን ክርስቲና ማህበር ይባላል በግ ትምብሎ የዛሬ 24 አመት በ1990 አመት ተመረጠ ነው ያደረገው ላለፉት 24 አመት መሰረታዊ ነው ክርስቲና ከመናፍቃን መጠበቅ መናፍቃን እንቅስቃሴ ውስጥ ያሉ ሰዎች ወደ ትክክለኛው መሰረተ እምነት እንዲመጡ በማድረግ ቤተሰቡ መሰረተ እምነቱን በትክክል እንዲያውቅ በማስተማር ላይ ትኩረት የሚያደርግ ድርጅት ነው ሚስዮናውያኖችም አሉት ሚስዮናውያኖቹንም ሰፖርት ያደርጋል መጽሐፎችን ያሳተመ የኔ መጽሐፎችን ሁሉ ያሳተመው እሱ ነው ገንዘቡም ለማህበሩ ነው የኔ አይደለም የማህበሩ ነው የተሸጡ እነዚህ መጽሐፎች ማህበሩን ነው ማህበሩን ሰፖርት ያደርጉት እና ይሄ ነው ሌላው ውጤት ብየምለው ለምሳሌ ሰሞኑን አንድ ወንድም ደወለልኝ አዋሳ ነበርኩኝ እዛ ለማስተማር ሄጄ ነበርና አዋሳ ያለው አንድ ሰው ደወለ ጎሳ ነው የሚባለው ከጅጅጋ ነው የደወለው ጎሳ ጌታቸው ይባላል ደውሎ ነገረኝ እኔ ያንተ ውጤት ነኝ አለኝ እንዴት አልኩት እኔ እንደውም አላቀሃለሁ እንዴ ስለው አታቀኝም ግን ያንተ ውጤት ነኝ አለኝ እና እንዴት የሆነ ክርስቲያን ሰው እንደነበረ እዛ በጣም ብዙ አመት እንደቆየ በኋላ ግን የኔ መጽሐፍ ተላይ የምክንያት ታሪኩ ሰፊ ነውና እንደውም ሲወገዝ ነው በዛ ቤተክርስቲያን ውስጥ የኔ ስም በጣም ሲወገዝ ይሰማል እና የተስፋይ ሮብል የሚባለው ሰው ማን ነው ብሎ ይጠይቃል
ከዛ በኋላ እሱ እኮ በእኛ ላይ የጻፈ ሰው ነው ተብሎ ይነግሩታል። በኋላ መጻፊን ማንበብ ይጀምራል። እኔ ማን የምስማማበት ነው ብሎ በትምርቱ እየተወሰደ ይመጣል። በኋላ ግን በጣም ብዙ ሰዎች ሆነው ካልተሳሳትኩኝ ወደ 40 ይደርሳሉ እና ይወጣሉ ማለት ነው። ከዛ ቤተክርስቲያን ወጣው አሁን በግል እንትን ያደርጋሉ እና ደውሎ በቃ መተል ታይን ይገባል አንተ ፍሬዎች ነን አለኝ። እና እኔ በጣም ነው እኔ እንባን ያነቀኝ በእውነት የነሱ ሰማ ጽሁፍ የማይገባበት ቦታ የለምና ይሄ የትልቁ ጥቅም ነው። ለከ እንደዛ ብዙ ነገር ሰምተናል። በጣም በቸርች ደረጃ የተመለሱ አሉ። በቸርች ደረጃ ካዋራት ቤተክርስቲያን የተመለሱ አሉ። በጣም በርካታ ጆባዊ ተነሶች ወደ ትክክለኛው መሰረተ እምነት መጥተዋል። እና በእነዚህ መጽሐፎች ናቸው እና እንዳልከው 19 ናቸው እነዚህ መጽሐፎች ሎጂክ ላይ እና ሎጂክ እና አሁን ቆያተ ተባብ የሚለው ሁለተኛ መጨረሻዎቹ ሁለቱ እነሱ ናቸው። ትምርተ ስላሴ ላይ ያለ ዮሐንስ ስክሮች ላይ ያለ ሐዋርያት ቤተክርስቲያን ላይ ሁለት ቮሊዩም ቅጽ ሁለት ቅጽ መጽሐፍ አለ። ሰባሊዮሳውያን የሚል ቅጽ አንድ እና ቅጽ ሁለት ቅጽ አንድ ላይ ትምርተ እግዚአብሔር ቅጽ ሁለት ደግሞ ትምርተ ድነታቸውን የሚተች መጽሐፍ አለ። ስላሴ ላይ ያለ እንደዚህ አይነት በበርካታ ብዙዎቹ ያው እንደምታውቀው የመማሪያ መጽሐፎች ናቸው። በኮሌጅ አካባቢ ማሩባቸዋል እና ግን ለምርምር የሚሆኑ ሰው መሰረተ እምነቱን በትክክል እንዲያውቅ የሚያደርጉ ስራዎች ናቸው እና ብዙ ሰዎች ሲመጡ አይቻለሁ። እኔ እንደውም ሌላ አንድ ልጨምር መሰለኝ። እኔ ብዙ ሰዎች ሲመጡ አይቻለሁ እና አሁን ማህበራችን ሰዎች ቢያነጋግሩ በጣም ብዙ ሰው ነው የመጣው። በአንድ ዴንቨር የሚባል ከተማ ይርኩኝ በአንድ ወቅትና ዴንቨር ሄጄ አንድ ቤተክርስቲያን አምልኬ ሰወጣ ፓስተሩ አብሮኝ ከጎን የነበረና ስንወጣ ሌላ ሰው መጥቶ ተጠምጥሞ ሳመኝ። እንደው ያለቀሰ ሁሉ ነው ሳመኝና እንደውም እኔ አመመው ሁሉ መስሎኝ ነበር። እንዴ ያምሮ መምተኛ ይሆን እንዴ ብዬ ሁሉ ነው ያልኩትና በኋላ ሲነግረኝ የውልህ ወደ ጌታ የመጣሁት ባንተ ነው አራት ቤተክርስቲያኖች ነበርኩኝ እነሱ አሜሪካን ሀገር ፈንድሬዘራቹ የገንዘብ ሰባሰቡን ስራ መስራው እኔ ነበርኩኝ ለብዙ አመት ቆይቻለሁ እዛ። እንደውም ጥቂት ተክሊን ጥርስ ያናቀልኩት እኔ ነኝ ማለት ብዙ አመት ኖሯል እዛ ከ35 ከ40 አመት በላይ አካባቢ የኖረ ይመስለኛልና ትልቅም ሰው ነው። እና መጽሐፍን ሳግንቼ ነው ወደ ጌታ የመጣሁት ብሎ እዛውን ቤተክርስቲያን ውስጥ ዴንቨር ያለው ቤተክርስቲያኖች ፓስተር እንደሻው የሚያገለግልበት ቤተክርስቲያን ውስጥ በድቆና ይመስለኛል ያገለግላል። እና እንዲህ አይነት በጣም ብዙ ምስክርነቶች እንትን ብለናል። አንዳንዶቹ ደግሞ ባይመጡ ለምሳሌ ሌላው እኔ ከተማ የሚኖር ሚካኤል ወሌ የሚባል ሰው አለ። ሚካኤል ወሌን አንድ ኤርትራዊ ጓደኛዬ ነው ያስተዋወቀኝ። እሱ ሚካኤል ወሌን አነጋግረው አለ። ሚካኤል ወሌ 35 ዓመት የድርጅቱ የሙሉ ጊዜ ሰራተኛ ነው። ፐብሊሸር ነው ፓዮኒየር ይባላል በጆባዊ ትነስ ቤተክርስቲያን ድርጅቱ ውስጥ የድርጅቱ ሙሉ ጊዜ ሰራተኛ ፓዮኒየር ይባላል። እና 35 ዓመት ስራ አልሰራም 35 ዓመት እየወጣ መመስከር ነው ስለያለው። እና ተነጋገረን ልጁ እንደውም እነሱም ጋር ኮሌጅ ገብቶ አስተምረውታል። እና ተነጋገረን እና በኋላ አልፈልግም አለ። ንግግሩን ማቆም ፈለገ። እኔ እንደውም ከሚሽገን ከተባለው ከተማ ወደ አትላንታ መኖር የጀመርኩበት ጊዜ ስለነበረ እባክህን እንደው አብረን መኖራችን እኮ ጥሩ ነው፣ እኔ ጓደኛ ፈልጋለሁ ሰው ፈልጋለሁ በጣም ባይተዋር ነኝ ምናምን አልኩት። ሊፋ አልፈልግም፣ አይ አንተ መጽሐፉን ታውቀዋለህ እኔ ካንተ ጋር መወያየት አልፈልግም ብሎ ተላለ። በኋላ ከአንድ አመት በኋላ ይሄ ያስተዋወቀን ወንድም ደውሎልኝ ሚካኤል ወሌ ድርጅቱን ለቀቀ የሚባል ነገር ሰምቻለሁ እስቲ ደውልለት አለኝ። ደወልኩለት። አንድ ኮፊ ሻፕ ተገናኘን ማለት ስታርባክስ ይባላል ቡና እየጠጣበት ቤት ተገናኘን እና ሲነግረኝ በቃ በከፍተኛ በወቅቱ በጣም ነው ሼክ ያረ በጣም ነው ያናወጠኝ አለኝ። ለግን ማመን አልፈለኩም መቀበል አልፈለኩም። በኋላ ግን ጥያቄ ፈጥሮብኝ ጥያቄውን ለመመለስ ሙከራ ባደረኩ ቁጥር ነገሮች እየሰፉ መጥተዋል። ጥያቄዎች የበለጠ ጥያቄ የተፈጠረብኝ መጣ። ያው ድርጅቱን ለቀቀዋል። አሁን የትኛውም ሃይማኖት አያምንም። እንደውም ሃይማኖት በዝባዥ ነው፣ ሃይማኖት የመጨቆኛ መሳሪያ ነው ብሎ ነው የሚያምነው። ኒቸ የሚባል አንድ ፈላስፋ እንደሚለው
ኦፒየም ነው ማለት አሽሽ ነው ማደንዘዣ ነው ስሙን እናደነዘዘብ እንደዛ ብሎ ነው ሰው የሚያስበው ልክ ነው የተጎዳ ሰው እኔ ምንድነው ማለት አንድ ድርጅት ነው ይጎዳ አንድ ሃይማኖት ድርጅት ነው ይጎዳ እንጂ ሁሉ ሃይማኖት ጎዳ ለተብ ሊሆን አይችልም ለዛ ብለ ማሰብ የለብም ሰውየው አሁን ምንም አለ ሚካኤል ወሊ ምንም ነገር አያምንም ግን አትሊስት ወጥቷል ከድርጅቱ ግን አትሊስት እንዳይበዘበዝ እንትን ብር ስለዚህ እኔ ምንድነው ማለት አቀብተ እምነት ዝም ብሎ መራቀቅ ነገር አይደለም ሰዎችን የማዳን ስራ ነው ሰዎች እንዴት ነው የሚሉ እንዴት ነው ክርስቶስን የሚያውቁት እንዴት ነው መሰረተ እምነታቸውን የሚያውቁት የሚል ይሄን ነገር የሚያጠና የትምህርት ዘርፍ ነው ለምሳሌ ብሉይ ኪዳንን እናጠናለን አዲስ ኪዳንን እናጠናለን ደርዛዊ ነገር መለኮት የምንለውን ሲስተማቲክ ቲዮሎጂ እናጠናለን ፍልስፍናዊ ነገር መለኮት እናጠናለን ልክ እንደዛው አቀብተ እምነት ደግሞ እንዴት ነው ሰዎች ወደ ትክክለኛው መሰረተ እምነት የሚመጡት እንዴት ነው በትክክለኛ መሰረተ እምነት ውስጥ ደግሞ ያሉ ሰዎች እምነታቸውን ጠብቀው እንዴት ነው መኖር የሚችሉት እንደሚያል ይሄንን የሚያጠና የትምህርት ዘርፍ ነው ስለዚህ ይሄ በጣም ወሳኝ ነገር ነው ብዬ ነው ማምነው እኔ ሰዎች ይሄን እንዲያውቁልኝ መሰረተ እምነታቸው እንዲጓደዱ እንዲረኩ እንዲደሰቱ ነው እኔ የምፈልገው በጣም ነው እኔ በኖርኩ ቁጥር እግዚአብሔር የትምህርት እድል ሰጥቶኝ በተማርኩ ቁጥር በጣም ነው ያደነኩም መጣው ይስድ መሰረተ እምነቲ በጣም ትክክል መሆኑ በጣም እኔ እንደን መርምሪያል ነበርም የሆንኩት ክርስቲና አይደል ክርስቲያን የሆኑ ብዙዎቻችን መርምራን አይደለም በኋላ ስንመረምረው ግን የበለጠ ይረካን የበለጠ ያወቀን ነው መጣውና ብዙዎችን የምናድንበት ነገር ነው እኔ በጣም አቀብተ እምነት እኔ ብዙ ፍሬ እንዳለው ነው ማስበው እኔ እግዚአብሔር ብዙ ፍሬ እንደሰጠኝም ነው ማስበው ከዚህ በላይ መስራት እንዳለብኝ ይጣብቃለሁ ግን መጽሐፎች አሁን የመማሪያ መጽሐፍት ሆነው ሳይ አንተ መጽሐፍት ነው የምማረው እንደውም አሁን እየሰማሁት ሆያተ ጥበብ አንተም እየሰማህ ይመስለኛል ጎንደር ዩኒቨርሲቲ አዎ የተማሩ ዩኒቨርሲቲ የተማሩበት ነው የሚባል ነገር ሰማን ያ ትልቅ በረከት ነው እና ግን እኔ ከሱ ይልቅ የሚያረካኝ ነገር ሰዎች ወደ ክርስቶስ መምጣታቸው ጌታን ማወቃቸው ከእግዚአብሔር ጋራ ኪዳናዊ ትስስር ማረጋቸው ያ በጣም ያስደስተኛል በጣም ነው እንደዚህ ነገር ምስክርነት ስሰማ በጣም ነው ደስ የሚለኝ ግሩም ነው እስቲ እንግዲህ ዶክተር ተስፋዬ አሁን የደረሰበት የህይወት ምዕራፍ እንዲሁ በቀላሉ እንደዋዛ የደረሰበት አይደለም በህይወትህ መንገድ ላይ ያለፍክባቸው ተግዳሮቶች ፈተናዎች አስጨናቂ ቀናት ደግሞ ማስደሳች የምትላቸውን ቀናት አንሳልን እስቲ ያው የቀኑ ነው የቀኑ ያስደስት ነገር የቀኑ ያሳዝን ነገር ይገጥማልና እንደው በህይወት እንደው ወደፊት ቢጻፉ ያስተምራሉ ምትላቸው ይሄን ቀን አረሳው ምትለውን የፈተና ቀን ደሞ የደስታ ቀን አንሳልን እስቲ ጥቂት እኔ ህይወቴ ብዙ በፈተና የተሞላ ነው ግን እነዛ ፈተናዎች የበለጠን ነገር ምናምን አድርገውኛል ግን ብዙ የሚያስጨንቁ ጊዜያት አሳልፌያለሁ ተርቤ አውቃለሁ ተጠምቼ አውቃለሁ ታርጄ ምናልባት ሳትቼ አውቃለሁ እና አሁን ደግሞ እግዚአብሔር በብዙ ነገር እንደባረከኝ ነው የማስበው አሁን የፈለኩትን የምበላበት ደረጃ ነው ያለሁት ምግብ አሁን ምን እበላለሁ ምን ለብሳለሁ የሚል እኔ ምንም ይሹ አይደለም አሁን ያ ዋና ነገር አይደለም እና እግዚአብሔር በጣም እንደረዳኝ ነው የማስበው ብዙ ያዘንኩባቸው ነገሮች አሉ ግን ከሁሉ ግን የሚያሳዝነኝ ነገር እኔ ለክርስትና እየተሟገትኩኝ ግን አንዳንድ ሰዎች እኔን ለምሳሌ መንፈስ ቅዱስን አይቀበልም የመንፈስ ቅዱስ ተቃዋሚ ነው ወይንም ደግሞ ደረቅ ነው ምናምን የሚሉት ነገር በጣም ነው የሚያሳዝነኝ አንደኛ አይደለሁም እኔ አንደኛ ፔንቲኮስታል ነው ልምምዴም እንደዛ ነው ህይወቴም እንደው የሚያቆኝ ሰዎች እንደዛ ነው የሚሉት ደሞ እኔ እንግዲህ ከሰው ጋራ ነው ይኖር ነው ሰዎች ያቆናል ድካማችንንም ያቃሉ ጥንካሬያችንንም ያቃሉና እኔ እንደዛ አይነት ባክግራውንድም የለኝም እኔ እንደዛ አይነትም ቲዮሎጂም የሰሰሽናሊዝም አይነት እንትንም የለኝም እንደዛ አይነት ነገር የሚያወሩ በጣም ብዙ ሰዎች አሉ ያትከክል አይደል እኔ ስሰማ በጣም አዝናል እኔ በአቋሜ መከራ በወሰድ ችግር የለብኝም አቋሜ ነው በቃ ሰው በአቋሙ እኮ ሰው ወታደር እኮ ለዓላማው ነው አይደል አይኑን የሚያጣው አካሉን የሚያጎለው ለዓላማው ነው እኔ ግን ዓላማ ይላልሆነ ለአቋሜ ላልሆነ ነገር ስወገዝበት ሳይ በጣም አዝናለሁ እኔ አቋሜ አይደለም ያ ነገር አንደኛ ነገር ያ ነው በተረፈ ደግሞ እኛ የተጠራ ነው ጌታን ለማገልገል ነው እና ክርስቲያኖች እኔ ተከሻ መለካካት ያለብን አይመስለኝም ሰው ያምት ካደገ በራሱ አግባብ አድጓል ይሄም የሚያድገው በራሱ አግባብ ሁሉም በራሱ አግባብ አንደኛ ነው
አንደኛ ሁለተኛ ሶስተኛ የሚባል ነገር አለ በያለ አንተም ባንተ አግባ በቃ ማለት እኮ እግዚአብሔር ያለው አንድ ዮሴፍ በቀለ ነው አንድ ተስፋዬ ሮበሌ ነው ያለው በእኔም አግባ በእኔም በቃ እና እኔ ያም ደስ አይለኝም እኔ አሁን በቤተ ክርስቲያን ውስጥ እኔ በልጥ ነገር ያንተ ድግሪ ከኔ ድግሪ ይበልጣል ወይንም ከኔ ካንተ በላይ እንዲህ አይነት ነገር እኔ መኖር የለበትም ብዬ ነው የምለው ያ ነገር አይጠቅመንም ያ ነገር ክርስቶስን የሚያሳየን ሁላችንም ደሞ ዶክተርም ይሆን ነው እኮ ለማገልገል ካለ በኋላ መጨረሻ ዶክተሮ ናቸው አሉን እንጂ እኮ አላማም ማርገነው አልነበረም ይሆን ነው እኔ እንደዛ ነው ማየው እና የበለጠ ለማወቅ ስንል መጨረሻ ላይ ዶክተሮ ናቸው ብለው ነገሩን ሰዎችም ዶክተር አሉን እንጂ ለዶክተር ብለንም አይደለም ይሰራ እንደዛም አይደለምና እኔ አሁን ያ ነገር መሰናክል ሊሆን አይገባውም ብዬ ነው የምለውና ወንድማማች ነን እህትማማች ነን መዋደድ ነው ያለብን መፋቀር ነው ያለብን አንተም አትሞላውን ጉድጓድ እኔ ሞላለሁ እኔም አልሞላውን ክፍተት አንተ ትሞላለህ እና ለዚህ ነው ደግሞ ምንፈላልገው አደሞ አንተ ጋር ያለው ኳሊቲ እኔ ጋር የለም እኔ ጋር ደግሞ ያለው አንተ ጋር ላይኖር ይችላልና እንደዛ ነው ማሰብ ያለብን እና እኔ ቤተክርስቲያን ውስጥ ይሄ ነገር መኖር አለበት እኔ በልጥ የሚባለው ነገር ተከክለ አይደለም በቀኑ መጨረሻ ማን እንደሚበልጥ እግዚአብሔር ይነግረናል እሱ ለሱ ፍርዱ ለሱ ተታን አንዳንዱ ለሊና ፍርድ አንዳንዱ ለታሪክ ፍርድ አንዳንዱን ትተን እኛ ግን ጤናማውን የመሰለን ነገር ይሄድን ነው በቀኑ መጨረሻ እግዚአብሔር ይፈርዳል ብለን ነው ምን በያዋንም በሞታን ሊፈርድ ባለው ነው የሚለው እኮ ስለዚህ ይፈርዳል እግዚአብሔር ስለዚህ ለምን ቸኩላለ ፍርዱ ለሱን ተውለት እኛ ለፈራጅነት አልተጠራን ስለዚህ እኛ በቅንነት መኖር ነው ግሬስፉል በመሆን ቻሪታብል በሆነ ሁኔታ መኖር አለብን በጣም ደግሞ አቃቂርም አናውጣ ሰው እንትን እንበል በቃ ሰው የመጣበትንም ባክግራውንድ አናቀም እንደው በቃ ምርር ክርር በሁሉ ነገር ማለት የለብንም እና አንዳንዱ ባክግራውንዱ እንደዛ ላይሆን ይችላል እና በጣም ግሬስፉል እንሆን ማለት ቻሪታብል እንሆን በዚህ በሙግቱ አካባቢ ቻሪታብል የሚባል ነገር እንደው በጣም አቃቂር ማውጣት እንተናል ትልቁን ኢሜጅ ብናይ ጥሩ ነው በጣም ከትንሹ ነገር ይልቅ ትልቁን ነገር ማየቱ የተሻለ ነገር ነው ብዬ ነው የምለው እኔ ይሄ ነው በተረፈ እንግዲህ እንዳልከው ብዙ ቻሌንጆች ገጥመውኛል እግዚአብሔር እነዛን ነገሮች አሳልፎኛል ያለቀስኩባቸው ዘመናት ነበሩ የከፋኝ ዘመን ነበር አላቋሚ እንዳቋም እንትን የተባልኩበት ሁኔታ ነበር የተቸገርኩበት ሁኔታ ነበር ደሞ ሰዎች እግዚአብሔርንም ምህረት ደሞ ያሳዩኝ ሰዎች አሉ የጎዱኝ ብቻ አይደሉም የተቀመኝም ሰዎች አሉና እንግዲህ ዞሮ ዞሮ ግን እግዚአብሔር እነዚህን ሁሉ ጎዳናዎች ህይወትን በትክክል እናውቅ የረዳን ይመስለኛል አንዳንድ ጊዜ ህይወት የሚለው ነገር ነባራዊው ዓለም የምንለው ነገር እኛ አምሮ ውስጥ እንዳለ አይደለም ሁሉም አለ ያን ነገር እንድናውቅ ረጥቶናል ግን በእግዚአብሔር ምህረት በእግዚአብሔር ቸርነት እዚህ ደርሰናል ክብሯን ተመልካቾች ክፍል 3 እዚህ ጋር የሚያበቃ ይሆናል በዝግጅታችን እንደተደሰታችሁ እንደተጠቀማችሁ ተስፋ አደርጋለሁ ሳምንት ክፍል 4ን ይዘን የምንቀርብ ይሆናል መልካም ሳምንት